እንደው ምን ይጣልክብኝ ነበርሽ በር እንግዲህ እንደው ምን አረጋለሁ እንደው ቆይማ አንድ ባሰራለ ነርክ በር ያዚን ሰው ማለት የወንድ ልጅ ኪስ አይጠየቅም መጠየቅም ድሮም ቀረ ሲባል ሰማሽ አሁን ከታ አንድ ከት ላንተስ አይደለ አንተ ማነት የለጠምና ላረቂ ሲሆን ግዴ አታጣም ለዚህ ጠየቅ ደሞ ከታ አመጣለሁ እንዴ ማለዛለ አይ ወንድ ለጠላው ሴት ለቡናው አጣም ሲባል ሰማሽ አይ አሁን ዝም ብለ ያሁን መጣው ወደ ሰንበት የነረው ለሱኛ ለጠላው ለምን ለምን ይሆን ዝም ብለ ፍራንካስተ ቆይሽ አንቺ ግርሽን ዘርግተሽ ጣጥተሽ ግዚያና እንግዲህ እኔ አናጨቂ አሁን ስለላደች ማን አናጨቂ ማለት አንተ መስለኝ ሰንበት መጣ ጥሩ ነው እነሱ ለስጋችንም ይሆናል ብለህ ካስገባ ዋራሽ ተወጁ አይ ተወጁ እንጂ ማን ዘለቀ ምን ማቆም አትሰራለች ለተራችን ጫጭብኝ እንግዲህ አይ ምን ትላለች አላሰራለች አረ ካስገባ ዋራሽ ተወጁ ለኛ እንዴ ይላሰለች ሁለቴ እንኳን ልጅ የምን ሁለታሩ ደሞ እንትለው እንዴ ሴቶች እኮ ካሊ እኮ ናቸው ይሁዳ ይሁዳ ናቸው ወይኔ ጉድ ደሞ ዛሬ በገዛ ቤቴ ልሰደ ቆይ እስቲ እንደውን ያወጣንች ምን እሽ ነው እስቲ ባልሽ አይደሉ ስለልሽ እኔ እስከማውቀው እንግዲህ ያው የጠላ ደምኛ ይላ ይላ ምንም አይደለም ምን ብዙ ቀን ነው የመጣው ካንቺ ጋር ማድረው ምን እና ወን ባልሽ አይደለሁ አንተ ጋር ነው ለቀን ያደረኩ ዱባል ሆነ ያለ ማን ነው ሰው ወይስ ስንት ቀን መጣደረ ነው ባል ነው ነው አይ እንግዲህ ብዙ አታለቅ ጻርቻ ያለበት ይልቀ ዛሬ ታንቺ ጋር ነው ያለው አዘጋጅ አዘጋጅ ስትል እንደው ምንም አልገባኝ እንዲሆን የለም ማንም የሚበልጠኝ የሚቀድመኝ ማዋቂ ከኔ በላይ የለም እስኪ እንደነበረ አንቺ ነገር ጠፋሽ ነው ነው መቸምን ያሰለፈኝ እየተባለ ትዳር በላ አልጋድ ቶ ቆይ እኔ አቅም ካለኝ አንቺ ምን ገደል አይ እንግዲህ እንደዚህም ብላችሁ ነው ያስፋትን ጨርስን አውጣን ቶላድም ይሻል አልወጣም ምን ታመጫለሽ አልወጣም እና እሁል ለዛሽ መከረኛ ምስል ሳልነግር ትወጣን ይሻል አልወጣም ይደነገረው እንደፈረደው መጣፈል አሱ ታሱ ቆይ ሆ ካለ ላግዝሽ እየኔ መጣ ስማ የነ ሰመኝ ነው እንደው ስራም የለ አንድ ቋውኛለሁኝ
أنت وجبي شندز جدا سيدا. أنت اللي تعودك بيني ماك.
ታውቃለህ? ራሴን አዋን ታውቃለህ? ብዙ ቁጭ ታለህ አንተ ያሰው ሰው ዛ ገለህ አንተ እዚህ ቁጭ ታለህ ገለህ ማን እኔ ለማን? አዎ አንተ ገለህ ሰው ገለህ? አዎ ያው አንዱን እዛ ከአሰልጥላ ቤት አንዱን በዚህ በቆበጥ አላጥም ብለህ ገለህ አንተ ገለህ? አንቺ ብለህ ምን አወቅሽ? አሰልጥላ ምን አወቅሽ? ነይ ባለሽ ነው ሰጅብላ እዛ የነገረችኝ። አሰልፍን ታውቃለች እንጂ ታውቃለች። ጉልበቴ በርክ በርክ አለው እናቴ እናሳ ምንም ነው እንጂ ታቀሷ። ስለዚህ ቀየው ሁሉ ሰምቷል ማለት ነው። ግን አውቋል ቀየው ሁሉ? አይ ቀየው አላወቅም። ግን አሰልፍ ከየው በኋላ እኔ እዚህ እኔ ቤት ድርሽ ቤት እንኳን ለቀየው ለፖሊስ ነው የምናገርላችሁ። አረ ይቀር ይቀር አለ አይደል? ታዲያ ይቀር ሁሉ ይቀር አለ አይደል? እኔ ደግሞ ሀያዝሽ ቤት እዚህ በኋላ ብትወጣ ቀጥታ ሂጅ ለፖሊስ ነው አልወጣም እናቴ። እዚሁ እስር ቤት ከመሰርቢስና እዚሁ አንቺ ጋር ድቦን ይችላል። ስለዚህ በኋላ ያልኩት ነገር ሁሉ ትፈጽማለህ? አዎ እፈጽማለሁ። እውነትሽን ነው ግን? እንደዛ ከሆነ እንግዲህ ያልኩት ነገር ሁሉ አደርጋለሁ። አደርጋለሁ እና ይጀመር፣ ስራው ይጀመር። ጀመርሽ? ምን ላድርግልሽ? ምን የመሰለ የዶሮ አይን የመሰለ ቡና ተፈላልኛለህ። ትንሽ እንደው ቡና ልወድልሽ ትንሽ አይከብድም እናቴ? ባል ሌላ ትብለጥኛ ሌላ እንዴ? አሳፍ አሻፈረኝ። ከዚህ እንግዲህ አሁን እጄ ለፖሊስ እነግራቸው እናቴ። ሌላ ሰው ብታይ እስር ቤት ነው የመሰለሽማ። አመጣለሁ። እሺ ይሁን እናቴ። ማደርከው እንደው አንጀ ትቅጥል እንዳረኩ አንተ ለምን እዚህ እንደው ቅጥል እንዳረኩ ይሁን እናቴ። ምን አደርጋለሁ ምን አደርጋለሁ ምን አደርጋለሁ። እንዴት ነው የሚነደደው? ማረገውም ጠፋ። ክብለት እንዴት ነው የሚሆነው? እንዴት ነው የሚሆነው? እንደሆነሽ ሰገድ እያለሁ እንግዲህ ምን አደብቅላለሁ? እንዲህ ቁጭ የምታዘዝኝ እንኳን እንደምን አደብቅላለሁ? ግድ የለም በሳ ሲጨርስ ደግሞ አሁን ደግሞ እዛች ከወዙ ወርደ ደግሞ ልብሳችን ተጠቅማል። አረ ተይት ብለህ ይበቃል። አይ ወይኔ በል እንግዲህ ምን አነካከኝ። እንደሚቀመስ ነገር ምን ልብሷን ትሰራለህ? እንግዲህ ማም ገዶኝ ገደኝናት። እንደው ፖሊ እዛ ሄደህ የምትታሰር እዚህ በስራ ትቀጣ ይሻላል ይሻላል። አይ እሳቱም ሳይነድናት ያርግ መቀመጥኩ